በኢትዮጵያ የሰብአዊ ድጋፍ ፍላጎትን በራስ አቅም ለመሸፈን እየተሰራ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ የኢትዮጵያ አደጋ ስጋት አመራር ምክር ቤት መደበኛ ስብሰባውን አካሂዷል በስብሰባው የኢፌዴሬ ምክትል ጠቅላይ ሚኒስትር ና የምክር ቤቱ ሰብሳቢ ተመስገን ጥሩነህ የክልል ርዕሳነ መስተዳድሮች ከንቲባዎች ሚኒስትሮች ና የተቋማት ሀላፊዎች ተገኝተዋል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ ወቅት የኢትዮጵያ አደጋ ስጋት አስተዳደርንና ሀገራዊ የሰብአዊ ድጋፍን በራስ አቅም ለመሸፈን አዲስ ፖሊሲ ወደ ስራ መግባቱን ገልጸዋል አደጋን በራስ የመሸከም አቅም ማዳበር ያስፈልጋል ያሉት ምክትል ጠቅላይ ሚኒስትሩ በቅድማ አደጋ በአደጋና በድህረ አደጋ የሚሰሩ ስራዎች በታቀደው መሰረት በተናበበ መልኩ መፈጸም እንደሚገባቸው ጠቁመዋል እንደ ሀገር አደጋን በራስ አቅም መቋቋም እንችላለን የሚለውን ትልቅ አብዮት ለማሳካት አስቻይ ሁኔታዎች እንዳሉም ነው የተናገሩት ለአብነትም ከለውጡ ወዲህ በአረንጓዴ አሻራ በሰንዴ በሩዝ በሩዝና በሌሎች መስኮች የመጡ ውጤቶች ተስፋ ሰጪ እንደሆኑ ጠቁመዋል ከተረጂነት ለመላቀቅና እርዳታን በራስ አቅም ለመሸፈን የባህል ለውጥ እንደሚያስፈልግና ልመናን መጽሄፍ እንደሚገባም ተናግረዋል